ታሪካችንን የሚጀምረው በጣሊያን ሀገር ውስጥ አንድ ኪሮስ የተባለ ዘራፊ ያስመለከተን ነው። ኪሮስ አንድ ትልቅ ዘረፋ ለማካሄድ ወደ አንድ ታዋቂ ጨረታ ቤት ይሄዳል። በጨረታ ቤት ውስጥም አንዳንድ የሱ ተባባሪዎች አሉ። አጋሮቹም ውስጥ አንዱ ሰውን በማሳመንና በማስመሰል የሚታወቀውን ዴንተንን ታወቀዋለን። በሌላ በኩል ደግሞ በሃኪንግና የጠለፋ ስራ ዕውቀት ያላት ሚሱንን ታወቃታለን። ኪሮስን በመቀጠል ጨረታው ወደሚካሄድበት ቦታ ያቀናል። በሌላ በኩል አቢ በመተባል የሚመሩ ኢንተርፖል ቡድኖች ዝግጅቱን እየተከታተሉ ነው። አቢ ካቢንዛ በማያቷ በጣም ተናደዳለች። ምክንያቱ ደግሞ ከዚህ በፊት አብሮ ስለነበሩ ነገር ግን እሱ ስለካዳትና እሱ የሚፈልግ ወንጀለኛ ነበር። ጨረታው በተመሳሳይ ጊዜ በለንደን ውስጥ እየተካሄደ ነው። የካቢ ቡድን አባላቶችም ቦታቸውን ይዘው ትዕዛዝ እየጠበቁ ነው። ጨረታውን ሲጀመር ይህም ጨረታ በስነ ጥበብ ስራ ሲሆን የስነ ጥበቡም ጨረታ በአንድ ሰው በ11 ሚሊዮን ይጫረታል። ሌላኛው ጨራች ደግሞ አርቲስት የሆነውን ኤን8ን ያስተዋውቀናል። ኤን8ም የሚሸጠው ከ482 ካሜራ የተሰራ ጭምብል ነው። አቢም ወዲያውኑ በከፍተኛ ገንዘብ ይጫረታል። በዚህ ጊዜም አቢ እና ባልደረቦቿ ይከታተሉታል። እዛም ጥያቄው ይጠናቀቅና ቤንሱን ያደጋ ጊዜ ደውሉን ታበራና ከጨረታ ቤቱ ለቆ መውጣት ይጀምራል። እና አቢም በዚህ ጊዜ ተራጣሩና አብዱናው ጋር ወደ ቦታ ያመራሉ። የማንቂያ ደውሉም እየጠፋ ስለሆነ የኬቢ የሥራ ጋር የሆነው ማግነስ ወደ ማካባቻው ውስጥ ሾልኮ ለመግባት የኤሌክትሪክ ቆለፊያውን ያበላሽዋል። በዛም ጊዜ በጣም ውድ የሆኑ ስዕል አቱቦስ ይመጣለታል። ይህን ውድ ስዕልም በአንድ ዕቃ ማስቀመጫ ውስጥ ከተተው በኋላ ወደውንዚ ወረውሯል። አሁንስ ደግሞ ስዕሉን የሚጠባበቀው ሉካስ ስዕሉ እጁ ላይ ይገባል። ወደነ ኪሮስ እንመለስ። ኤን8ን ግብይቱን እንዲጨርሱ ይጠየቀዋል። እናም ወደ እነሱ መርከብ እንዲመጣም ከጋበዘው በኋላ ሌላኛው ደግሞ የካቢ የሥራ ጋር ካሚላ በጀልባ እየተጠበቀቻቸው ነበር። በሌላ በኩል አቢ እና ቡድኖቹ ቦታው ላይ ሲደርሱ ሲጫረቱበት የነበረውን ካሜራ በቦታው ላይ እንዳለ አግኝት። ስለዚህ አቢ አርቲስቱን እንዳገቱት ትገነዘባለች። በፍጥነትም በጀልባው በማድረግ እነ ካቢን መከታተል ትጀምራለች። ነገር ግን አከራው ሚሱን መንገዷን ለመዝጋት አንዳንድ ጀልባዎችን ተጠልፈና መንገዷን ተዘጋባታለች። ነገር ግን አቢም ተስፋ ስላልቆረጠች በሌላ ጀልባ አድርጋ እነሱን መከታተል ትቀጥላለች። ካሚላ ሚስ ስትመለከት ጀልባውን በፍጥነት መንዳት ጀምራለች እና መንገዷንም ለመዝጋት ወደ አንድ ቁልቁለት መንገድ ተወስዳታለች። ባህሩ ጋርም ሲደርሱ ቤሱን እሰናከሉ እንዲጠለፍ ታደርግና እነሱ ካለፉ በኋላ አቢ መንገድ ይዘጉባታል። ካመለጡም በኋላ እነስምንትም እነካቢ 20 ሚሊዮን ይከፍላቸዋል። በኋላም ትንሽ ይዝናናሉ። በሌላ በኩል አቢና ቡድኖቹ በቦታው ላይ ተከናወነውን የደህንነት ካሜራ እየተመለከቱ ነው። እየተመለከቱ ሳለም በውስጡ ዴንተን አንድ እንግዳ ነገር ሲያደርግ ይመለከቱና ወዲያውኑ አቢ ዴንተን እንዲፈልጉት ለሥራ ባልደረቦቿ ተነግራለች። በማግስቱ ጠዋት የኤን8 መጥፋት በዜናዎች ላይ መሰራጨት ይጀምራል። ኤን8ም ከእንቅልፉ ሲነቃ እነካቢ ወንጀለኛ መሆናቸው ሲያውቅ ይገረማል። ነገር ግን ካቢ ምን እንደተፈጠረ ሁሉንም ነገር ያስረዳዋል። ይህ በእንዲህ እንዳለ ዴንተር በኢንተርፖል ቡድኖች ተይዟል እና አቢ ኪሮስን እንደሚያውቀው ተጠይቋለች። ዴንተርንም ቢክድም ነገር ግን አብሮት የተነሱት ፎቶ ታሳየውና እውነቱን እንዲነግራት ተጠይቋለች። እያፋጠተቹ ያለም ፖስተር ራሱ ይመጣና ኪሮስ የላከውን ሳጥን ተቀበላለች። በሳጥን ውስጥም የነበረው አብረው ባለፉት ሳምንታት ያሳለፉትን ጊዜ የሚያሳይ ፎቶ አብሮ ነበር ይላክላት። አቢም በዚህ ተበሳጨና ወደ ለንደን ኢንተርኔት ዛ ለመሄድ ተወሰናለች። በለንደን ውስጥም የብሩቲሽን ዋና መስሪያ ቤት አቢ ከአክሲሊ ጋር ትገናኛለች እና ማክሲሊ ሌላ ተልእኮ ሊሰጣት ስለሆነ ተልእኮንም ሊነግራት ሲል ነገር ግን በዚህ ጊዜ አቢ እሷ ሌላ ተልእኮ እንዳላትና ኪሮስን ለአንድ ዓመት ያህል ያሳደደች ስለነበር ለመቃወም ብትፈልግም ነገር ግን አክሲሊ መቃወም አትችልም። አክሲሊም ጆርጂነስ የተባለ ግለሰብ በመቶዎች የሚቆጠሩ ሰዎችን ለገንዘብ ሲል የገደለ በጣም አደገኛ ወንጀለኛ ነው። ነገር ግን እሱ ለማያዝ በቂ ማስረጃ አላገኙ። አክሲሊም በመጨረሻ ሞልኪዌስ የተባለ የሱን የሥራ ጋር ይዞበታል እና ሞሊ ጆንሰንስ ከሰው የሰረቀውን በሚሊዮን የሚቆጠሩ ወርቆችን ከለንደን ወደ ሱሪክ በ17 ቀናት ውስጥ ስለሚያዘዋውር በሱም አድርጎ ለማያዝ ቢሞክሩ ነገር ግን ወርቁን ህጋዊ ስላደረገ ማለትም ህገወጥ እንዳልሆነ ስላደረገ አማራጭ ስለሌላቸው ኪሮስ ወርቁን እንዲሰርቅ እንዲያደርጉት ለአቢ ይነግራል። አቢም ለዛ ፈቃደኛ ባትሆንም አሁንም ከመስማማት ውጪ ምንም አማራጭ የላትም። ምሽት ላይ አቢ ካቢን ለማነጋገር ወደ ካቢ ቤት ሄዳለች። እናም አደገኛ ስለሆነው ጆርጉሰን ተናግረዋለች እና ሁሌ ስምምነቱን ከነገረችው በኋላ ይህ ስምምነት ካልተቀበለ ዴንተን በእስር ቤት ውስጥ በስብሶ እንደሚሞት ታስፈራራዋል። ካቢም አሁን ላይ ያለው አማራጭ ካቢ ጋር መስማማት ብቻ ነው። ይህ በእንዲህ እንዳለ በአየርላንድ አንድ የጆርጉሰን ሰው ኮርማክ አንድ ሰው እያሰቃየ እንመለከታለን። ትዕይንታችን ሲቀየር አቢና የካቢ የስራ ጋሮች አንድ ላይ በመሆን ለወርቁ ማስረዳት ጀምራለች። እናም ይህ ወርቅ በአየር ማረፊያዎች ላይ በጠባቂዎች የተከበበ ሲሆን በጥንቃቄ መሰራት አለበት። ኪሮስን በመቀላቀል ባለው የዝርፋ በቃት እቅዱ ማካፈል ጀመረ። ወደ ስራቸውም ሲሄዱ የግል ጀት ስለሚያስፈልጋቸው ጀቱም አቢ እንዳይጨነቁ ከነገረቻቸው በኋላ ወደ ጀቱ ያመራሉ። እናም የካቢ የስራ ባልደረባ ሞልሰን በጀት ውስጥ ያለው ነገር ሁሉ በርቀት ቁጥጥር የሚደረግበትን እንዴት እንደሆነ ያብራራላቸዋል። ለቀዳቸው ሁለተኛ አውሮፕላን ስለሚያስፈልጋቸው አንድ ዘመናዊ የሆነ አውሮፕላን ይጠቀማሉ። በዚህ አውሮፕላን ላይ አሮጌ የሆኑ ብረታ ብረቶችን ይለጥፉበታል። ይህም አውሮፕላኑ አሮጌ እንዲመስልና ሲበሩ ሎኬሽናቸውን ለማጥፋት ያስችላቸዋል። በመቀጠልም ካቢ ማግነስ የሚሰራውን ኃይለኛ ሌዘር እየሰራ ነው። ማግነስም ይህ ሌዘር በጣም ኃይለኛ እንደሆነ ያስረዳቸዋል። በሌላ በኩል ዴንተን ደግሞ የታመመ ሽማግሌ መሆን ስላለበት አንዳንድ አርቲፊሻል ጺሞችን ራሱ ላይ እየተከለ ነው። ካሚላ ደግሞ ወርቁን እንዴት እንደሚዘርፉት እናም አውሮፕላኑን እሳ ስለምታበር እየተለማመደች ነው። ካቢም የሱን አንድ ሐሳብ ያጋራቸዋል። እሱም በጀቶቹ ላይ እንዳለ ስውር ካሜራ መግጠም ነበር። በዚህም ካሚላ በአውሮፕላኑ ዙሪያ ሙሉ ለሙሉ እንድትታይ ያደርጋል። ከዛም ይሱን የአየር ቁጥጥር ትራፊክ ለማታለል የጂፒኤስ ስርጭቶችን ለማጥፋት የግድ የአየር ትራፊክ እንደሚያስፈልጋቸው ተገጽላቸዋለች። ሌላም ሁለቱ ጀትና አውሮፕላኑ በፍጥነት በሚቀሳቀሱበት ጊዜ በተመሳሳይ ጊዜ ማድረግ ስላለባቸው የአየር ቁጥጥር ትራፊኮች ምልክቱ እነሱ ጋር ስለሚደርስ በዚህም ሊጠረጠሩ ይችላሉ። በዚህም አቢ እንደደል ሆኖ አንድ የትራፊክ ቁጥጥር ውስጥ የሚሰራ ሰው ታቃለች። በፍጥነትም አቢና ካቢ ወደ ሰውየው ለመሄድ ይወስናሉ። ሰውየውን ከቀጠሩት በኋላ ሰውየው ሄሪ ይባላል። አቢም እርዳታው ስለምትፈልግ እንደቀጠረችውና ትለቅዱ ሁሉን ከነገረችው በኋላ ሄሪ ግን ሊስማማ አልቻለም። ነገር ግን በዚህ ጊዜ ካቢ ይህን ስራ ከሰራላቸው በመተኩ 1 ሚሊዮን ዶላር እንደሚሰጠው ለሄሪ ነግሯል። ሄሪም በዚህ ይገረምና ይስማማል። በኋላ አቢ ከቢኒዛ ካለቀው አክሲሊ ጋር ተስተዋውቋል። አክሲሊም ስለቅዱ ማውራት ጀምራል። ወርቁ ከባንክ ውስጥ በ17 ቀናት እንደሚንቀሳቀስና በዚህም በተቻለ ፍጥነት ወደቅዱ መግባት እንዳለባቸው ይናገራል። ካቢ በዚህ ሰዓትም ለዚህ በጣም ጊዜ እንደሚያስፈልጋቸው ካልሆነም ደግሞ ተራውን እንደማይሰራ እየተናገረ ከአክሲሊ ጋር ክርክር ይጀምራሉ። አቢም ሁለቱን ታራጋጋቸውና ለምን እንደሚጣሉና ይህኮ የሰው የስላማዳን እንደሆነ ትገልጽላቸዋለች። በሌላ በኩል ቡድኑ አንድ ዜና ላይ የሳይበር አሸባሪዎች በዋፎሊሽን ምክንያት እንደፈጸሙና በከተማው ማሁን ተባድ ጎር እንደወላች በዜና ያዳምጣሉ። በዚህ ምክንያት 13 ሰዎችም ሞተዋል። ካቢም ይህን በጣም አደገኛው መሆኑን ያስባል። እናም ይቅር ሊያቆም እንደሆነም ይነግራቸዋል። ነገር ግን ሁሉም ቡድን አሁን ላይ ተስፋ መቁረጥ እንደሌለባቸው ይነግሩትና እንዳያስብ ይነግሩታል። በኋላ ሚሱን የሌላኛውን አውሮፕላናቸው ጂፒኤስን የሚያጠፋው መሳሪያ ሰርታ እንዳጠናቀቀች ታሳያቸዋለች። ነው አንድ ላይ ከተቀመጡ በኋላ የሰራቸውን ዘርፊ በእዳ ይቀበላሉ። በሚቀጥለው 10 ቀናት ውስጥ ቡድኖቹ ሁሉንም ዝርዝሮች ከጨረሱ በኋላ አውሮፕላኑንም በብረቱ ሸፍነው ያጠናቀቃሉ። በመጨረሻም ቀኑ ይደርሳል። ኪሮስና አቢ እንዶች በመምሰል በአውሮፕላኑ ውስጥ ይገባሉ። የተቀሩት ቡድኖች ደግሞ ምንም ሳያስነቁ ወደ አውሮፕላኑ ይገባሉ። የቾርክሰን ቀኝ እጅ ኮርቤ ወርቁን በአውሮፕላኑ ውስጥ እየዘጋ ነው። ካቢም ሁሉም ቡድን እንዳለ እንደገቡ የሁሉንም ስም እየጠራ እንዳሉ ይጠይቃቸዋል። አውሮፕላኑ ይነሳና መሄዳቸውን ይጀምራል። ካሚላም በሰሩት ጀት ማብረር ትጀምራለች። ሜስቱንም አውሮፕላናቸው ላይ ያሉትን ሰዎች ማጣራት ትጀምራለች። የጆርክሰን ሰዎችም በዛ እንደሚሉና በጥንቃቄ መንቀሳቀስ እንዳለባቸው ለሁሉም ቡድኖች ተነግራቸዋለች። አቢም የጂፒኤስ ማጥፊያው መሳሪያ ለመደበቅ ወደ መታጠቢያ ቤት ገባለች። ካሚላም እነሱ ጋር ለመድረስ 10 ደቂቃዎች ነው የቀራት። አቢም መሳሪያውን በፍጥነት ከገጣጠመች በኋላ እቃውን ይዛ ለመደበቅ ስትሞክር ድንገት ፕሌኑ ሲንገዳገድ ወርቆባት እቃዎቹ ይራገፋሉ። እሱንም መጠገስ ስላልቻለች ካቢ ሊረዳት ይመጣል። የኮማን ባልደረባ የሆነው ዶናል በመጠራጠር የመጸዳጃ ቤቱን ማንኳኳት ይጀምራል። ይህ በእንዲህ እንዳለ ካሚላ ቦታው ላይ የደረሰች ስለሆነ በፍጥነት ጂፒኤሱን እንዲያጠፉ ተነግራቸዋለች። ፕሌኑንም እነ ካቢ ወዳሉበት አውሮፕላን በታች ታደርጋለች እና አቢም መሳሪያውን መገጣጠም ያቅታቸዋል። በዚህም በትራፊክ መቆጣጠሪያ ኮምፒውተሮቹ ላይ አንድ አይነት ምልክት ሁለት ፕሌን አንድ ላይ እንደሆነ ይታያል። የሄሪን ባልደረባ ትመጣና እንዴት ሁለት ፕሌን አንድ ላይ ሊሄድ እንደቻለ እየጠየቀች ይያለ ሄሪን በዚህ ደናገጠና ወዲያውኑ ያዘናጋትና النبي جي بي إس مساوريون بتاعت مشجارسو الكمبيوتر لي عند بلين بتاعيدن دونا هيري لسرا بالدربا يا سياتهن بازيم هيري لتنشي طرفا هيرين بكرو مسارات النكاب ያሉበትን የአውሮፕላን አብራሪዎችን ደውሎ እየሄዱበት ያለበት ቦታ ከባድ አውሎ ንፋስ ስላለ በአቅራቢያቸው ወደሚገኘው ኮርሰን የአየር ማረፊያ እንዲሄዱ ነገራቸው አውሮፕላኑም አቀጣጫው ሲቀየር ካሚላ ደግሞ በፍጥነት መንገዷን በመጠቀም ከቦታው ትሄዳለች በዚህ ጊዜም እነኮቢ መንገዳቸው ስለተቀየረ በመናደድ እርምጃ ለመውሰድ ይዘጋጃሉ ይህ በእንዲህ እንዳለ ዴንተን አሰናጋጇን سلامة من دسرداو كترات والا تكرتانم بمازناعت ماغنس دمو دينتني متكامل أكسجين بماليزو يهدان يهمالت بأكسجينوس تسويسراو ليزر بوستوي جينات ليزر من متكماتشاو ورقال لبتن بر لمس برستلاتشوال ميسونم عندان كفلوش تلاتة زجو كفلوشون اندي كفتو أدرجا ماغنس اندي جابات أدرجوال ورقال لبتنم برون بالليزر أدرجو ماغلت جمران يكوبي سوتشم ችግታቸውን በማውጣት አስተናጋጇ ላይ ደቀነው ወደ ትክክለኛው መንገድ እንዲሄዱ ለካፒቴኑ እንደነገር አስፈራራታል ፕሌኑም በድንገት ይንቀጠቀጠና ካቢን በዚህ አጋጣሚ ሰውየው ሽጉጡን ያስጠላል እናም የተወሰነ ተኩስ ይለዋወጣሉ የተወሰነ ፊልም ያደርጋሉ ማግነስም እየተጠቀመው ያለው ሌዘር ፕሌኑን የበለጠ ግፊት እንዲጨምር ስላደረገው ፕሌኑ አንገጫገጭ ይጀምራል በሌላ በኩል ማግነስ ሳካውኔታ ወርቆ ያለበትን በር ይከፍቷል በዚህም በጣም ይደሰታል አነካቢም ሰዎችን ደብድቦ ከጨረሱ በኋላ ማግነስ ጋር ሊሄዱ ሲል አንድ ሰው ሽጉጥ ይደቀነባቸዋል በተመሳሳይ መልኩ ፕሌኑ መውረጃ ሰዓቱ ይደርስና ልክ መዳራሻው ላይ ሲያርፍ ያረፉበት ቦታ መሬቱ በረዶማ ስለሆነ አውሮፕላኑ እንዲገለባበት ያደርጋል ካሚላ እነሱ ወደ አረፉበት ቦታ ፕሌኑን አቁማ ትደርሳለች ነገር ግን በሚያሳዝን ሁኔታ አነካቢ በኮርማክ ሰዎች ታይዘን መቀጠልም የኮቢ አለቃቸው ርግሰን ይደውልና በፍጥነት እንዲመጣም ይነግሯል ኮቢም እየመጡ እንደሆነና ወርቁም ምንም እንዳልሆነ ነገር ግን አንድ ሌቦች እንዳስቸግሯቸው ይነግሯል ርግሰንም ሌቦቹን ይዞ እንዲመጣም ይነግረውና ስልኩን ይዘጋዋል ኮርማክም ሁሉንም ይዟቸው ወደና ካቢ ፕሌን እንዲገቡ ያደርጓቸዋል ፕሌኑን ደግሞ ካሚላን እንድትነዳ ካስፈራራቱ በኋላ መንገዳቸውን ይጀምራሉ ካሚላን በመታሽከረከረበት ሰዓት ፕሌኑን በፍጥነት እየነዳች ሚዛኑን እንዲስት አደርጋለች በዚህ ማማካኝነት ደግሞ ፕሌኑ ላይ የነበረውን የሸፈኑትን ብረት እንዲነሳ ታደርጋለች በሌላ በኩል ደግሞ አክስሊ በባቡር ጣቢያ አድርጎ ወርቁን እየተጠባበቀ ነበር ነገር ግን ባልደረባው ይመጣና እክሉ ዳልተሳካና አሁን ወርቁ ወደ ጆርክሰን እየበረረ እንደሆነ ለአክሲሊ መጥፎ ዜናውን ይነግሯል በዚህም ጊዜ አክሲሊ ለዋናው ትራፊክ መቆጣጣሪያ ወደ NATO ጋር ለመደወል ወሰነ ስሊም ተነሱ ወርቁ ያለበትን ፕሌኑን እንዲያጠቁ ይነግሯቸዋል በዚህ ሂደት ግን አቢ በትሞትን ግድ እንደሌለው አክሲሊ እናያለን ወታደሮቹም ጀታቸውን አስነስተው ካቢ ወዳለበት ፕሌን መሄድ ጀምራሉ በሌላ በኩል ጆርክሰን የወርቁን ቀባዮቹ ባለስልጣኖች ወደ ሲመጡና ወርቁ እንዳልመጣ ይጠይቁታል ነገር ግን ጆርክሰን ሰዎቹ በአንድ ሰዓት ውስጥ ይዘውት እንደሚመጡት እና እስከዘርስ ወደ ቤት ይጋብዛቸዋል ብዙም ሳይቆይ ቡድኑ በNATO ወታደሮች ተከበዋል በዚህ ጊዜም ሃሊ ሲቪሎችን መንገዳቸውን እንዲቀይሩ ያደርጋቸዋል በዚህም አነካቢ ምንም ጥቃት ሳይደርስባቸው ይተርፋሉ እና አቢም ፕሌኑ ሲንገጫገጭ አጋጣሚውን ይጠቀሙና ሰዎችን ማጥቃት ይጀምራሉ አስገራሚ ትግሎችንም ካደረጉ በኋላ ነገር ግን አንዱ የኮማን ሰው ካሚላ ጋር ይሄድና አውሮፕላኑን እንዳታንገጫገጭ በሽጉጥ አስፈራራታል ነገር ግን ካሚላ አሁንም በድጋሚ ፕሌኑን ማገለባበት ትጀምራለች እሱም ወዲያውኑ በከባዱ ያጠቃታል ካሚላም ድጋሚ ጀቱን ወደ ታች እንዲበረር ታደርግና ሰዎቹ ከፕሌኑ እንዲወጡ ታደርጋቸዋለች ፕሌኑም እንደዛ ወደ ታች እየሄደ ነው እና አቢ ምን እንደተፈጠረ ወደ ካሚላ ጋር ሲሄዱ እጇ ስለተሰበረ ፕሌኑ ማሽከርከር እንደማይችል ትነግራቸዋለች ለነሱም ቦታውን ተለቀና እንዲያሽከረክሩ ታደርጋቸዋለች ፕሌኑም አሁን ላይ በጣም ስለደከመ መወረር ስላለበት እነጆርክሰን ወዳሉበት አዳራሻ ጋር ያርፋሉ ነገር ግን ሲያርፉ ፕሌኑ የተለያዩ ዛፎች ስለያዙት ፕሌኑ ይገለባበታል በዚህ በሳጥን የነበረው ወርቅ መሬት ላይ ይዘረገፋል ካሚላ አቢና ካቢም ፕሌኑ ምንም ሳይሆኑ ይወጣሉ ነገር ግን በጆርክሰን ጠባቂዎች ተከበዋል ካቢም በአጋጣሚው ፕሌኑ ላይ እንዲገጠም ያረጋቸው ካሜራዎች እንደሚሰሩ ይመለከታል ለአቢም ከነገራት በኋላ አቢ ደግሞ ለሚሱን ካሜራውን እንደተጠልፈው ተነግራታለች ጆርክሰንም ሽጉጡን ይደቀነባቸውና ከነሱ መካከል ለኢንተርፖል ማን እንደሚሰራ ያስፈራራቸዋል የወርቁ ተቀባይ ባለስልጣናው ወርቁን ቶሎ ብሎ እንዲሰጣት ተጨቃጨቀው ጆርክሰንም በዚህ በመናደድ ተመነነቱን እንደሰረዘና እንዴት ቴቲዩ ላይ ይተኩስባታል በድጋሚ ጆርክሰን አነካቢን የኢንተርፖል ወኪል يهونو مانندو نبادي جامي تيكاتشوال. أبيم بسندو نينا غرال. جوركسانم كابيل كما توكسو بفيت بوليسوت بوتو ليدرسالو. بزي كزي كابيم لميسون ملكت ساتاتنا. جوركسان تيتيوان سيجل يمياسايو فيديو بس بسكرين اند تاساي ملكت ساتاتان. سبوليسوتم كتملكتو بالا جوركسان ياسروتال. أكسلين بوتو ليدرسنا انامي أكسلي باندرابا لابي أكسلي لاسكتلات اند نبره لابي نغراتال. أبيم بزي بمنادد أكسلي غاتيتنا بتفيتماتونا لمن اند እንዳደረገ ከተየቀችው በኋላ ከዚህ በኋላ ከስራ እንደለቀቀች ነግራው እነ ካቢ ከመሄዳቸው በፊት ከነሱ ጋር ተቀላቅላ ትሄዳለች። ፊልሙም ከሳምንታት በኋላ ይስደንና ካቢ አቢን ሰርፕራይዝ አረጋታል። ሰርፕራይዙ ደግሞ ወርቁን እንደሰረቁ ለአቢ ነግራታል። ወርቁንም እንዴት እንደሰረቁት ሲያሳየን ማግነስ ያሰት ወርቅ ሰርቶ ፕሌን ውስጥ ካለው ተከለኛ ወርቅ እንደቀያየሩ ያሳየናል። እና ማክሲሊ ተከለኛ ወርቅ እንዳልሆነ ሲመለከተም በጣም ይናደዳል። እና አቢ ቡድኖቹ ጋር ከሄዱ በኋላ ይቀላቀሏቸውና አንድ ላይ የተደሰቱ ያሳየን ፊልሙ ይጠናቀቃል። ቤተሰቦቼ ፊልሙን ያያችሁት ይመስላል። በሌላ ፊልም እስከምንገናኝ ቸር ቆዩልን።